የአርሲ ዩኒቨርሲቲ የ12ኛ ክፍል ብሔራዊ ፈተና ያለምንም ችግር እያከናወነ መሆኑን አስታወቀ። የዩኒቨርሲቲው ፕሬዚዳንት ዶክተር ድጉማ አዱኛ ለቁጥጥር የሚያስፈልጉ ቴክኖሎጂዎች በስራ ላይ መዋላቸውንም ገልጸዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን በስፍራው የሚገኘው ባልደረባችን ሳዳት መሐመድ ሳኒ በቀጥታ የስልክ መስመራችን ላይ ይገኛል። ጤና ይስጥልን ሳዳት፣ እንዴት ውለሃል? ሰላም ነኝ። ሁለተኛ ቀኑን የያዘው ሀገር አቀፍ ፈተና አንተ ባለህበት ቦታ እንዴት እየተካሄደ ነው? እንግዲህ የአርሲ ዩኒቨርሲቲ ቁጥራቸው ከ13,000 በላይ የሚሆኑ የ12ኛ ክፍል ተፈታኞችን ተቀብሎ በመፈተን ላይ ይገኛል። ከጤና ካምፓሱ በስተቀር በሁሉም ካምፓሶቹ ተማሪዎችን ተቀብሎ እያስፈተነ ነው የሚገኘው። በዚህ ሂደት ውስጥ እንግዲህ የተለያዩ ፈተናውን ለማካሄድ የሚያስችሉ ቴክኖሎጂዎችን በመጠቀም ፈተናው የበለጠ ደህንነት የተሞላበት እንዲሆን ማድረግ ችሏል ማለት ነው። የዩኒቨርሲቲ ፕሬዚዳንት ዶክተር ድጉማ አዱኛ እንደገለጹ እኛም በአይናችን መመልከት እንደቻለው በሁሉም ካምፓሶች በእያንዳንዱ መፈተኛ ክፍሎች ካሜራዎች አሉ። እያንዳንዱ የተማሪ እንቅስቃሴዎችን ማየት ይቻላል፣ የፈታኞችንም እንቅስቃሴ እንደዚሁም ሌሎች ግቢ ውስጥ የሚደረጉትን እንቅስቃሴዎች መመልከት ይቻላል ማለት ነው። በፈተና ሂደት ውስጥ ያሉትን ይሄ ይበልጥ እየተካሄደ ያለውን በፈተና ጊዜም እየተካሄደ ያለው ሁኔታዎችን ለመረዳት የሚያስችል እና ቁጥጥሩን የበለጠ ክፍል ውስጥ ካሉ ፈታኞች ባሻገር ሌሎችን የሚመለከታቸው አካላትን መለከት የሚያስችል ነው ማለት ነው። ከዚህ ባሻገር ለተማሪዎች የሚያስፈልጉ ሁሉም ግብዓቶች ተሟልተው አሁን ሁለተኛ ቀን የያዘው ፈተናው የጠዋቱ ክፍለ ጊዜ ፈተና ተጠናቆ የሰዓቱ ክፍለ ጊዜ ነው የሚጠበቀው። እንግዲህ በዚህ ሁኔታ ላይ ያለው የፈተና ሂደት በነገ ሁለት ይጠናቀቃል ተብሎ ነው የሚጠበቀው። ለጊዜው ያለን መረጃ ይህን ይመስላል። መታሰቢያ አመሰግናለሁ ሳዳት፣ መልካም ቀን።